የሆነ ነገር ልበል፣ ጥርሴ ይስቃል፣ ሳቆቼ ይገርማል። ከሳቄ ጀርባ ያለውን ሐዘን እኔ ነኝ የማውቀው። ከሳቄ ጀርባ ያለውን ጭንቀትና ጨለማ እኔ ብቻ ነኝ የማውቀው። ማንም ሰው አያውቀው። ማንም ሰው ከሳቃችሁ ጀርባ ያለውን ማንም ሰው አያውቅም። አይ አንዳንድ ጊዜ እውነቴን ነው፣ ሰው የተሰጠውን ቢያውቅ ኖሮ የማያስፈልገውን ነገር ፍለጋ አይንከራተትም ነበር። አጠገቡ ያለውን ማክበርና ማንገስ አቅቶት ሩቅ ያለውን ሲመለከት አጠገቡ ያለውን ያጣል። ለዛ ነው የሆነው ሰው ብቻ ነው የሚያውቀው። ስለሆንኩ መሰለኝ ብዙ እያልኩ ያለሁት። ግን ለመኖር ባለመሞከሬ ይሆን ወይስ መኖር አቅቶኝ ወይስ ደግሞ እየኖርኩት ከኔ ጋር መኖር የከበደው ሰው ኖሮ ይሆን? ከማ ጋር ነው ያልተግባባሁት? ከራሴ ጋር ወይስ ከሌላ ጋር? ግራ ነው የሚገባኝ። ከሚያስፈልገኝ ጋር ከማያስፈልገኝ ጋር መምረጥ አቅቶኝ መለየት ከበደኝ። እንደዛ ነው የሚሰማኝ። ብቻ ብቸኝነት ጨለማ ነው። ብቸኝነት በጣም ጨለማ ነው። እውነቴን ነው። ማንም ሰው ራሱን ጠይቆ ነው የሚያገኘው። ታዲያ ዛሬ ብቻዬን ነኝ ብዬ ከምል ፈጣሪ አለ ብዬ ብልም ይሻል። የሰጠኝን ግን ሳልቀበል የተቀበልኩትን ሳሊስ ምን ዋጋ አለው? ዛሬ ብቻዬን ነኝ ልበል ዝም ብዬ። መልካም መንገድ ጀምሬያለሁ። የትኛው እንደሆነ ባላቅም ብርሃን ይሆናል እላለሁ። አመሰግናለሁ።